ወጡት ሁሉ እንደው በጌታ ፍቅር እንደው ለለምናችሁ እንደው ፕሮግራም ስለሆነ እንደው ፕሮግራም ስለጀመርኩ አይደለም ይሄው ከስፒሪቴ ነው ማወራችሁና በጣም በቃ ከልብ ሆናችሁ እንድትሰሙኝ በጌታ ፍቅር ነው መለምናችሁ በሽቅድምድም ስፍራ የሚሮጡት ይለናል ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን እንዲሁም ታገኙ ዘንድ ሩጡ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል እነዚያም የሚጠፋውን አክሊል ያገኙ ነው እኛ ግን የማይጠፋውን ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ነገር ግን ለሌሎች ከሰበኩ በኋላ ራሴ ተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይህን ሐሳብ ነው የምንነጋገረው በኋላ ምዕራፍ 10 ላይ የመጀመሪያውን ክፍል ነካ አረግላችኋለሁ ጌታ የተመሰገነ ይሁን ጳውሎስ የት ቦታ ወስዶ እንዳስቀመጠን ስትመለከቱ የሯጮች ትራክ የሽቅድምድም ስፍራ ይለዋል አዲሱ መደበኛ ትርጉም ደግሞ በሩጫ ውድድር ነው የሚለው እዛ ስፍራ ወስዶ ቤተ ክርስቲያንን አስቀመጣት በዛ ትይዩ ራሷን እንድትመለከት እድል ሰጣት እቴ የት ቦታ ነው ያላችሁት የት ስፍራ ነው ያላችሁት ረስታችሁታል ወይ ሯጮች ናችሁ እኮ አሁን ያላችሁበት ስፍራ እኮ የሩጫ ሜዳ ነው ብሎ በዚች ምድር ላይ ካሉት ብዙ አይነት እንቅስቃሴዎች ካሉት መካከል አንዱ የስፖርት እንቅስቃሴ ነው ያንን እንደ ምሳሌነት አምጥቶ ሲያገጣጥማት ያንን ስፍራ በመናባችሁ ትንሽ ወደዛ እንደነሄድ ፈልጋለሁኝና አንድ የሩጫ ትራክ ላይ ብንሰበሰብ ወይም ደግሞ እኛ እንኳን ባንሆን የሚሮጡ ሯጮች አሉ አይደል በአገራችን ላይ ብዙ የታወቁ ፕሮፌሽናል የሆኑ ሯጮች አሉ ታላላቅ ሌጀንድ የሆኑ ሯጮች አሉና ሁሉም አንድ ሁለት ሶስት ሲተኮስ ሁሉም የሚሮጠው ያችን የመጀመሪያዋን ገመድ ለመበጠስ ጨርቅ ለመበጠስ ነው አይደል ከዛ አንደኛ ወጥቶ ከዛ በኋላ ያለውን ሪዋርድ ለማግኘት ከዛ በኋላ ያለውን ሽልማት ለማግኘት ነው ይሄ ሁሉ ሰው የሚሮጠው ሁሉም ሰው ይሸለማል ወይ በራሱ እንደ ደረጃው ነገር ግን ያችን አንድ ዋንጫ ለመውሰድ ያ ሁሉ ሰው ይሮጣል ሲሮጥ ደግሞ እንዲሁ በዋዛ ይሮጣል ወይ እንዲሁስ ወክ የሚያደርግ አለ ወይ ቆሞስ ወሬ የሚያይ አለ ወይ በሩጫ ሜዳ ሯጮች ከገቡ በኋላ ጎንና ጎን እንኳን አይታያዩ ለደቂቃ ችግር ከሌለባቸው በስተቀር ጳውሎስ ሲነግረን ያላችሁበት ሜዳ የሩጫ ሜዳ ነው አሁን የሩጫ ሜዳ የሚገባ ሰው አንድ ሯጭ መሆን አለበት ሁለት ለሩጫው የሚሆን ትጥቅ ሊኖረው ይገባል አሊያም የሯጭነት ተክለ ሰውነት ቁመና ሊኖረው ይገባል ወገኖቼ መንገድ ላይ ሯጮችን አይታችሁ ምንድነው ፕሮፌሽናል ብላ አትጠይቅ በቃ ያስታውቃል በምን ካላችሁን በቁመናቸው ባለባበሳቸው በሚጫሙት በሰውነታቸው ቅጥነት በፊታቸው መገርጣት አትሌቲክ ናቸው በቃ ሲታዩ ያስታውቃል ከራይ እስከታች ያስታውቃል የፈለጉትን የሚበሉ አይደሉም የፈለጉትንም የሚለብሱ አይደሉም በተፈለገው ስፍራ የሚገኙ አይደሉም ጊዜ የላቸውም ያላቸውን ጊዜ የሚያሳልፉት ትሬይሊንግ ላይ ነው ተራራ ይወጣሉ ቁልቁለት ይወርዳሉ ያልባቸዋል ያውም ደምነዋ የሚበሉት ምግብ ተመጥኖ የሚጠጡት ታይቶ መከራና ስቃይ አይተው በውድድሩ ሰዓት በሜዳ ይገባሉ ይሄ ሁሉ ዋጋ የተከፈለው ያችን ዋንጫ ለመውሰድ ነው ቻምፒዮን ለመሆን ነው ጳውሎስ ሲነግረን ቤተክርስቲያን ሆይ ያለሽው እኮ በሩጫ ሜዳ ላይ ነው ተክለ ቁመናሽ ምን ይመስላል ቅርጽሽ ምን ይመስላል መልክሽስ ምን ይመስላል እንደ ሯጭ መልክ አለሽ ወይ ንግግርሽስ እንደ ሯጭ ነው ወይ ሁላችንም ሯጮች ነን ስንሮጥ ግን የለበጣም የሚሮጥ ሰው እንዲኖር አልፈልግም
ያለ ዋጋ ወይም እንዲሁ ንፋስን እንደሚጎሽም ሰው እንድትሮጡ አልፈልግም። በዓላማ እንድትሄዱ፣ በዓላማ እንድትንቀሳቀሱ፣ በዓላማ እንድታገለግሉ፣ ባላችሁ ኃይል እንድትንቀሳቀሱ የሚያስፈልግበት ስፍራ ላይ እንዳላችሁ እወቁ። ምን አለ? የሚታገልም አለ የሚታገልም በነገር ሁሉ ራሱን ይገዛላል። አይገርም? አሁን እነዚህ ሯጮች አሁን ኃይሌ ገብረስላሴ እነ ደራርቱ የምትሏቸው ሌሎቹን ከዚህ በታች ምናልባት በአጋጣሚ ስማቸውን ስላልጠቀስኩ ነው እንጂ ትግላቸው ከብዙ ነገር እንዲርቁ አድርጓቸዋል። የሚታገሉበት ሁኔታ እኛ እንደምንታገለው አይደለም። የሚታገሉት ከብዙ ነገር ታቅበው ነው የሚኖሩት። ከብዙ ነገር ብዙውን ነገር አሸንፈው ነው የሚኖሩት። ለምን? ለዓላማቸው ሲሉ። ብትጠይቀው ንፋስ እጎሽማለሁ አይልህም፣ ዓላማ አለው። ዝም ብሎ የሚሮጥ ሰው ዓላማ የለውም። ጥቂት ጊዜ ይሮጣሉ። ስንት ላብ እንደሚሮጡ እናውቃለን። አራት አሁን አንድ ቀረ እንላለን። ይታወቃል ዙራቸው። ዙራቸውን ከጨረሱ በኋላ ደውላ ስትደወል ፍጥነት ይጨምራሉ። ማይ ጋድ ፍጥነት ይጨምራሉ። ለምን? ደርሰዋላ። ምን ሊያደርጉ? ዋንጫውን ሊወስዱ፣ ሻምፒዮን ሊሆኑ፣ ከዛ በኋላ የተዘጋጀላቸውን ክብር ሊጎናጸፉ። ቤተ ክርስቲያን ሆይ አንቺም እንደዚሁ ነሽ። ሜዳው ላይ ነሽ ያለሽው፣ የሩጫ ሜዳ ላይ ነሽ ያለሽው። ከብዙዎች ጋር ነው የምትሮጩ። ስትሮጪ ግን እንደሚገባ ሩጪ፣ በደንብ ሩጪ፣ በኃይል ሩጪ፣ እየታገልሽ ሩጪ። ብዙውን እየከለከልሽ፣ ከብዙ ነገር እየታቀብሽ፣ ከማያስፈልግ መንገድ ራስሽን እየቆጠብሽ፣ ያገኘሽውን ሳትበይ፣ ያገኘሽውን ሳትነኪ፣ ቃሉ ከሚለው ውጪ እንዳትሄጂ እየተጠነቀቅሽ። ለምን? አንቺ ምንድን ነሽ? ሯጭ ነሽ። በሩጫ ሜዳ ስታዩዋቸው ጃኬት ለብሰው ይሮጣሉ። ሴቶቹ ሂል ጫማ አድርገው ይሮጣሉ። የሆነ ነገር ደራርቦ ይወጣ አይሆን። ለምን? ሩጫቸውን ስለሚያስተጓጉልባቸው አይፈልጉትም። ቅልል ብለው ላይት የሆነ ማንነት ይዘው፣ በእኛ ቋንቋ ስንመጣ ደግሞ ኃይላችን ሳይቀንስ በንጽህና በቅድስና እግዚአብሔርን በመፍራት በእግዚአብሔር ቃል ሙላት፣ ካለዛ ልንሮጥ አንችልም። እንደዛ አድርጋችሁ ሩጡ። እኔ የምትመለከቱኝ አለ ጳውሎስ ቢናገር፣ እኔ አለ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ማን ነው ያለ ሀሳብ የሚሮጠው? ሯጭ ከሆኑ ሀሳብ አላቸው፣ ዓላማ አላቸው። አቅደውበት ነው፣ አስበውበት ነው። ጳውሎስ እኔ ጋር ብትመጡ አለ ለምን እንደምሮጥ አውቃለሁ፣ ፐርፐዜን አውቃለሁ፣ ዓላማዬን አውቃለሁ፣ ግቤን አውቃለሁ፣ የሚጠብቀኝን አውቃለሁ፣ የሚያስፈልገኝን ዋጋ ለመክፈል ጨክኛለሁ፣ መጣል የሚገባኝን ጥያለሁ፣ መተው የሚገባኝን ትቻለሁ። ለምን? ከሩጫ የሚያስተጓጉለኝን ሸክም ልሸከም አልፈልግም አለ። ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም፣ ተጋድሎዬን አውቀዋለሁ። ነገር ግን አለ ጳውሎስ ሲናገር፣ ለሌሎች ከሰበኩ በኋላ ራሴ ተጣልኩ እንዳልሆን ስጋዬን እየጎነሰስኩ አስገዛዋለሁ። ሁላችንም የምናውቀው እንግዲህ ስጋ ይሄ ከላይ የለበስነው ሳይሆን አስተሳሰብና ኑሯችን እንደሆነ እናውቃለን። እሱ እንኳን ከሩጫዬ እንዳያጎለኝ፣ ፍጥነቴን እንዳይቀንስብኝ ምን አረገዋለሁ? አስገዛዋለሁ፣ ዝም አሰኘዋለሁ፣ ኖ እለዋለሁ፣ ከለክለዋለሁ። በቃል ውስጥ እንዲመጣ የእግዚአብሔርን ቃል አሳየዋለሁ። ኢየሱስ ጌታ ነው። እንግዲህ ቅድም እንዳልኳችሁ አንድ ሯጭ ተክለ ቁመናው ተክለ ሰውነቱ እንደሚገልጠው ማንነቱ እንደዛው፣ ቤተ ክርስቲያንም ሯጭ መሆኗ ከርቀት ልትለይ ይገባል። በንግግሯ ልትለይ ይገባል። ስትታይ ልትለይ ይገባል። በአሁን ዘመን ብዙ ነገራችን ድብልቅልቅ ያለ ይመስላል። የፈለገ ነገር ቢሆን ግን ሯጭ መሆናችን ማስታወቅ አለበት እላችኋለሁ። ኢየሱስ ጌታ ነው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እኛ ለተሰጠን ዘላለማዊ አጀንዳ የምንሮጥ መሆናችንን ሲያመለክት እናያለን የሚለውን ሀሳብ አስፍሬያለሁ። እኛ ስለምን እንሮጣለን? ዓላማው ምንድን ነው ካላችሁኝ፣ ለተሰጠን ዘላለማዊ ሰማያዊ አጀንዳ ነው የምንሮጠው። ፐርፐዛችን እሱ ነው። እሱ ደግሞ የሚከለክለን ነገር አለ እንዳንጎናጸፈው ወይም እንዳንነካው ወይም እንዳንገባበት ወይም እንዳናረገው የሚከለክለን ነገር አለ። ስለዚህ ያንን
نجر إياتهون لتتقران بث لسا عالما راسات شنن هولي إياس قزان متقالي على بن نجر إيات علن لمن رواج أوج بدك إيت نجر فتنة هاتشو كتك أنسا بلي لاوي قدامان عيتا تكون وهالا متقات سيروت بزاو فتقات مانيات كالتشالو تلاوت نوم يهيدوت በጣም ስላይት ዲፍረንስ ነው ያለው በተተውት በሚሄዱትና በሚይዙት መካከል በጣም ዴንጀረስ ቆም ቢሉ አበቃ እንደ ባለፈው መሆን አይችልም እኛ ከተጠራንለት ከዚህ ዘላለማዊ አጀንዳ ሊያቀዘቅዘን የሚፈልግ ሊያወርደን የሚፈልግ ነገር ከመጣ ፍጥነታችንን ሊቀንስብን ነውና watch out እኛ ሯጮች ነን ለሰማዩ አጀንዳ ሯጮች ነን እዛ የሩጫ ሜዳ ውስጥ ነን ያለነው አንደኛ መልካችን ሊያስተውቅ ይገባል ቆመናችን ሊያስተውቅ ይገባል ኢየሱስ ጌታ ነው አሁን እንኳን እኔ እናንተን ያገለግልኩ እየሮጥኩ ነው የተሰጠኝ ሰማያዊ አጀንዳ እየሮጥኩ ነው ሳገለግላችሁ እየሮጥኩ ነው ጌታ ይመስገን እንግዲህ የራጩ መልክና ቆመናው የመጀመሪያው ነጥብ ያስቀመጥኩት የተሰጠውን አደራ ቀደም እንዳልኳችሁ የሰማይን አጀንዳ ገብቶን የተጠራንበት የገባንበት ዓለም እስከሆነ ድረስ የተሰጠን የዘላለም ህይወት እስከሆነ ድረስ የተሰጠንን አደራ ግዴታውን በደንብ ለይተን ማወቅ አሁን በስፖርት ፌዴሬሽን ውስጥ ያሉትን የስፖርት ተጫዋቾች በጠይቋቸው ተነስተው ዘም ብሎ ይሮጣ ሰው ይላል ዋናው የሩጫ ሜዳ ከመግባታቸው በፊት ብዙ የሚያልፋቸው ስቴፖች አሉ ደንቦች አሉ ስነ ስርዓቶች አሉ ብዙ ግዴታዎች አሏቸው ብዙ ትምህርቶች አሏቸው ብዙ ስልጣናዎች አሏቸው ብዙ መውደቅ መነሳቶች አሏቸው ከዛ በኋላ ነው ሰልጥነው ብቁ ናቸው ተብለው ነው ወደዛ ሜዳ የሚሄዱት ወይም የሚላኩት እኛም እንደዚህ ሆነን ጌታን እንዳገኘን አዲስ ህይወት እንደተቀበልን ተነስተን ምንም ምን ሆነው ነገር የለም በዚህ ውስጥ ግን የተቀበልነው የእግዚአብሔር መንፈስ እና የተሰጠን አደራ የእግዚአብሔር ቃል በዛ ውስጥ ምንማርበት ምንሰለጥንበት መብትና ግዴታችንን የምናቀበል ይሄ ያለንበት የምንሮጥበት ዓለም ስርዓት ነው አይከርማችሁ ጳውሎስ በቁጥር 16 እና 17 ከፍ ብሎ ያለውን ክፍል ስታነቡት በአጠቃላይ ቁጥር 9 ሙሉ ይዩት በጣም ትደነቁበታላችሁ ጳውሎስ ምን አለ ወንጌልን መስበኬ አያስመካኝም የምሰብከው ግዴታ ስለሆነብኝ ነው አለ አሁን ይሄ ሰው የተሰጠውን አደራና ግዴታ ገብቶታል በቃ ገብቶታል አውቆታል ምን አለ እኔ አለ ወንጌልን መስበኬ አያስመካኝም ምንም ያስመካኝ ነገር ግዴታ ነው አለ ወገኖቼ ወንጌልን መስበክ ግዴታችን ነው ስላገለግልን ትምክት ወዴት እግዚአብሔር ከኛ ላይ ትምክት ያንሳልን ግዴታችን ነው በተሰጠን ነገር መዘርጋት ግዴታችን ነው ስለዚህ አንድ ሯጭ መልኩ ምንድነው ካልኳችሁ የመጀመሪያው ግዴታውን መብቱን አውቅ የተሰጠው የተጠራበትን ሰማያዊ አጀንዳ ያለበትን መንግስት የሚያጸባርቅ ከመሆኑ ባሻገር ግዴታውንም የሚያውቅ መሆን አለበት ማለት ነው እንግዲህ መጽሐፍ ቅዱሳዊ ግዴታዎች በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ ተቀመጠው አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለናል ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል ይሄ ግዴታችን በቃራት ነጥብ ነው የተዘጋ አንተ የእግዚአብሔር ሆይ ከዚህም ሽሽ ልንሸሽ ከሚገባቸው ነገሮች እንድንሸሽ ግዴታ መሸሽ ግዴታችን አመቻምቾ መውደቅ የራሳችን ነው ውጤቱም ራሳችን ላይ ነው ዋጋውንም እንቀበለው እኛ ነን ሽሽ የተባለው ግን ግዴታችን እሱን ሽሽና ጽድቅ እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል የት እንደሚሄዱ የት እንዳሉ በቤት ሐሉ እነሱ ያንን የሚያዳብር ነገር በማድረግ አጎልብታች ይሄን በማድረግ ምን በል ትጋ ይሄ ምንድነው ግዴታ ነው ኢየሱስ ጌታ ነው ሁለተኛው አንድ የሯጭ መልክ ሯጭ መሆናችንን እንምንገለጥበት አንዱ መልካችን መብታችንን መተው ይሄ አንድ መንፈሳዊ ዜጋ የዳነ ሰው ክርስቲያን በክርስቶስ ኢየሱስ ደም የጸደቀ የከበረ መለያው መብቱን መተው ነው ጳውሎስ ከዚህ አስተማረን አንስቼ እንመካከራለን ከቁጥር 1 እስከ 12 ያለውን ክፍል ከፈብላችሁ ስትመለከቱ ምዕራፍ 9 ላይ ማለት ነው ጳውሎስ ብዙ
መብቱ የሆነውን ነገር ሲናገር እናያለን። በጣም እውነት ነው ደግሞ ስትመለከቱት መብቱ ነው። ነገር ግን እንደ መብቱ የተራመደና የሄደ ሰው እንዳልሆነ፣ መብቱ ሊተውበትን ዓላማ ደግሞ ምን እንደሆነ አብረን እንዲህ እኔ ነፃ ሰው አይደለሁም ምን? ሐዋርያስ አይደለሁም ምን? ጌታችንን ኢየሱስን አላየሁትም ምን? ለሌሎች ሐዋርያ ባልሆን እንኳን እናንተ ግን በእርግጥ ሐዋርያ ነኝ፣ ምክንያቱም በጌታ የሐዋርያነቴ ማህተም እናንተ ናችሁ። ለሚመረምሩኝ የምሰጠው መልስ ይህ ነው። ለመሆኑ የመብላትና የመጠጣት መብት የለንምን? እንደ ሌሎቹ ሐዋርያት እንደ ጌታ ወንድሞችና እንደ ኬፋ ሁሉ እኛስ አማኝ ሚስት ይዘን የመዞር መብት የለንምን? ወይስ ጥረን ግረን መኖር ያለብን እኔና በርናባስ ብቻ ነን? እንዴት ነው ነገሩ? እንዴ እኔና ባርናባስ ብቻ ነን እንዴ ጥረን ግረን ለፍተን ሰርተን የምንበላው? እንዴ እኛም እኮ እናንተን በማገልገላችን የምንካፈለው ነገር አለ። ይሄ እኮ ምንም ትልቅ ነገርም አይደለም እያለ ይናገራል። እንደውም በህግም ተቀምጦልናል እኮ ህጉም እኮ ብሎናል፣ የሚያበራየውን በግ አፍና ትሰር ብሎልን የለ እንዴ? ህግን መጥቀስ እንችላለን። ምንም ቁም ነገር የለውም እኮ ይላል። ለመሆኑ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይም ተክሎ ፍሬውን የማይበላ ማን ነው? መንጋ የጠበቀ የከብቱን ወተት የማይጠጣ ማን ነው? ይህ የምናገረው እንደ ሰው አስተሳሰብ ነው። የኦሪት ህግ ይህንኑ ቃል ይሌለምን? በሙሴ ህግ የሚያበራየውን በሬ አፉን አትሰር ተብሎ ተጽፏልና። ለመሆኑ እግዚአብሔርን ያሳሰበው የበሬ ጉዳይ ነውን? ይህን የተናገረው በእርግጥ ስለኛ አይደለም? የተጻፈው በትክክል ስለ እኛ ነው። አራሹ የሚያርሰው አበራዩ የሚያበራየው ከምርቱ ድርሻ እንዳለው ተስፋ በማድረግ ነው። እኛ በእናንተ መካከል መንፈሳዊ ዘርን ዘርተን ከሆነ ለስጋ የሚሆን ነገር ብናጭ ትልቅ ነገር መሆኑ ነው። ሌሎች ይህንም መብት ከእናንተ ማግኘት ከቻሉ እኛ ይበልጥ ማግኘት አይገባንምን? እኛ ግን በዚህ መብት አልተጠቀምንም። ይልቁንም ምን አለ? የሚገርም ነው በእውነት። ይሄ ሲጻፍ እኔ ብኖር በደንብ አድርጌ አጨበጭብ ነበር። ጳውሎስ እንዲህ አለ፣ ይልቁንም አለ ለክርስቶስ ወንጌል እንቅፋት እንዳንሆን ሁሉን ነገር እታገሳለሁ። ምን በማለት ይታገሳል? መብቱን በመተው ነው የሚታገሰው። እንታገሳለን። ምን እያለን? እየተውን። ለምን? ስለ ወንጌሉ እያለን። አባቶቻችን እንደዚህ ባለ ቆራጥ መንፈስ ያገኙትን ወደ ፈለጉት ሳያደርጉ፣ ለእኔ ቤቴ ለፈለጉት ነገር ሳይሉ ሯጭ መሆናቸውን አስገንዝበውን አልፈዋል። ምን በማድረግ? የመጀመሪያ መብትና ግዴታቸውን በማወቅ፣ ሁለተኛ መብታቸውን በመተው። ጳውሎስ እንዳደረገው መብቱ ነው ያገለገለባቸውን ካገለገለበት እርሻ ቢካፈል፣ ከወንድሞቹ ጋር መልካም ነገር ቢሆንለት፣ ምንም ህጉ ይደግፈዋል፣ መልካም ነገር ነው። ሌሎቹ ይካፈላሉ እኮ፣ ሌሎቹ እያገለገሉ ይካፈላሉ፣ መብታቸውን ይጠቀማሉ። ምንም ኃጢአት አይደለም፣ ምንም በቃ መልካም ነገር ነው፣ እግዚአብሔር ይመስገን። ጳውሎስ ጋር ስትመጡ ግን አይሆንም፣ ያንን በማድረጌ ይሄ ደከምኩለት የለፋሁለት ወንጌል ላይ የሆነ ጥቁር ነጥብ ያስቀምጥብኛል፣ ያ ከሚሆን ጥንቅር ይበል። እኔ በራሴ ለፍቼ ደክሜ ሰርቼ ቆፍሬ ባገኘኋት ራሴን አቆማለሁ። በፍጹም አለ። ይህ የአንድ ሯጭ መልክና ቁመና ነው። ሯጭ መሆኑን የምትለዩት በእንደዚህ አይነት ሁኔታ ላይ ራሱን ሪዘርቭ የሚያደርግ ሰው ከሆነ የሚተው ስለ ወንጌሉ፣ ስለሚያገለግሉ፣ ስለሚኖረው ነገር አልፎ የሚተው ስለ ብዙ ነገሩ የሚታገስ ምን ብሎ የሚታገስ በመተው የሚታገስ መብቱን በመተው የሚታገስ እንግዲህ አባቶቻችን ይህን እያሳዩን እያስተማሩን አልፈዋል። ይህንን ዘመን እንደ መስታወት በዚህ ቃል መስታወትነት ስንመለከተው ግን በጣም ከባድ ነው። የትኛው ሯጭ እንደሆነ ለመለየት በጣም አስቸጋሪ ነው። በሩጫው ሜዳ ሁላችንም ገብተናል። አንዳንዶች አይታችሁ ከሆነ አቋርጠው ሲወጡ ወይ አየሩ አይስማማቸውም፣ ወይ የሆነ ነገር ይሆናሉ፣ ወይ ጅማታቸው ሊሆን ስሜት ይመጣል፣ ይጀምሩትና አቋርጠው ይወጣሉ። ወገኖች፣ ይሄ እንዳይሆን አስቀድሞ እግዚአብሔር በቃሉ በባሪያዎቹ በኩል በእንዲህ አይነት እውነት እያገለገለን ይገኛል። ስለዚህ ጳውሎስ ምን አለ? በፍጹም አለ፣ እኔ ሯጭ ነኝ። ዝንብዬ አይነት ሰው አይደለሁም። ዝንብዬ የምሮጥ ሰው አይደለሁም። ንፋስን የምጎሽም ሰው አይደለሁም።
አላማ አለኝ ለምን እንደምሮጥ ፐርፐዜን አውቃለሁ። ዋጋ ቢያስከፍለኝ እከፍላለሁ። የተጠራሁለትን ይህን ሰማያዊ አጀንዳ እንደሚገባው ይዤ ልሮጥ እፈልጋለሁ። ዋጋዬንና ሽልማቴን እንደሚገባ እንድቀበል አውቃለሁና ስለዚህ ያንን መልኬን የሚያጠፋብኝን ነገር ከህይወቴ ላይ አስወግዳለሁ፣ ከመንገዴ ላይ አስወግዳለሁ አለ። ኢየሱስ ጌታ ነው። አድካሚ ቢሆንም ሶስተኛው ደግሞ አድካሚ ቢሆንም ለቆመለት ዓላማ ጽኑ መሆን አለበት፣ ብርቱ መሆን አለበት፣ ታጋሽ መሆን አለበት፣ የእምነት ሰው መሆን አለበት። አንደኛው ማለት ሶስተኛው የአንድ ሯጭ ቁመና ወይም የሯጭ መልክ እንዲህ መሆን አለበት። አድካሚ ነው አይደለም? የሩጫው ሜዳ ቀላል አይደለም። ቅድም ነገርኳችሁ፣ ሯጮቻችን ትሬዲንግ ሲያደርጉ ለማየት እድል ቢኖራችሁ ጥቂት ለማየት ሞክሬያለሁ፣ ብዙም ባይሆን በጣም ከባድ ነው። በጣም ለማውራት ሁሉ ይከብዳል። በዚህ ውስጥ ካላችሁም ልታግዙኝ ትችላላችሁ። በጣም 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 ማናችንም ጣታችንን ልናስቀምጥበት አንችልም። እነሱ የሚያልፉበትን መንገድ ክብሩን ሲያገኙ ቀላል ይመስላል። ወደዛ ክብር ሜዳ ለመሄድ የሚያልፉበት መንገድ ግን በጣም ከባድ፣ እልህ አስጨራሽ፣ እጅግ አድካሚ፣ ተስፋ አስቆራጭ። ስለዚህ ሶስተኛው ነጥብ የሯጭ መልካችን አድካሚ ቢሆንም ለቆምንለት ዓላማ፣ ለተሰጠን አጀንዳ፣ ለገባንበት የዘላለም ሕይወት ዓላማ ጽኑ መሆን አለብን፣ ብርቱዎች መሆን አለብን፣ ታጋሾችም መሆን አለብን፣ የእምነት ሰው መሆን አለብን። ወገኖች፣ ይህ አንድ ሯጭ ሊገልጠው ሊያሳየው የተገባ መልክና ቁመና ነው። ኢየሱስ ጌታ ነው። በቁጥር 25ና 26 እንደዚህ ይላል፣ ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። ራሱን ይገዛል የሚለው ተስፋ ላለመቁረጥ በእምነት ይሄዳል፣ ለቆመለት ዓላማ በትዕግስት ይያዛል። ይሄም ብቻ ሳይሆን ራስ መግዛት ማለት አላስፈላጊ ነገር ወደ ህይወቱ አያመጣም፣ ፈቃዱን አይከተልም፣ ስሜቱን አይከተልም፣ በሚያየው ነገር አይወሰድም፣ በቃ በሚሰማው ነገር አይወሰድም። ለምን? ሯጭ ነው። ሁሌ ራሱን ይገዛል። ኖ ይላል ጳውሎስ፣ ራሴን አስገዛለሁ በኋላ አላቀህም እንዳይለኝ ሰማይ ይህ ሁሉ ድካም ደክሜ ወይ ከመብት ያልሆንኩኝ ወይ ከዚህ ያልሆንኩ ወይ ከዛ ያልሆንኩ ሁሉን ትቼ ይህን ሁሉ ዋጋ ከፍዬ በመጨረሻ አላቀህም እንዳይለኝ ስጋ እንደፈለገ ሊሆን ሲፈልግ ኖ እያልኩ አስገዛዋለሁ። ከሩጫዬ እንዳያወርደኝ እንዳያስቀረኝ ፍጥነቴን እንዳይቀንስብኝ እንዳያደክምና እንዳይጥለኝ ኖ ኖ ማለት ልመዱ ወገኖች። ኖ ማለት በህይወታችሁ ኖ ፍጥነታችሁ ሊቀንስ ይፈልግ ኖ የሆነ ነገር ውስጥ ልትገቡ ኖ በቃ። ኦ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሩጫው እንግዲህ ሁላችንም እንደምናው የመጀመሪያው እንደ ዳነ ሰው መመላለስ። ምንድን ነው ሩጫችን? ምንድን ነው የምንሮጠው? እንግዲህ የአካል ሩጫ እንደማላወራ ይገባችኋል አይደል? አሁን ምሳሌ ያደረግነው በአካል በእግራቸው ስለሚሮጡት ወንድሞቻችን ያነሳ ነው፣ ጳውሎስ ስላነሳው ወደ እኛ ስታመጡት ግን የኛ ሩጫ ምን ይመስላል ካላችሁኝ፣ እንደ ዳነ ሰው መመላለስ አንዱ የሯጭነት መልካችን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። አያችሁ፣ በጌታ ነን በክርስቶስ ድነናል እያለን ኢየሱስ ክርስቶስ የኖረውን የሄደውን የሚያደርገውን የሚያስበውን የሚፈልገውን ልንኖርለት ካልቻልን እየሮጥን አይደለም ወይም እየኖርን አይደለም። ስለዚህ አንድ የዳነ ሰው ሊመላለስ የሚገባውን አይነት ምልልስ ስንመላለስ ስንኖር እየሮጥን ነው ማለት ነው። ወዴት? ወደ ግባችን። ሃሌሉያ! ወደ ግባችን፣ ወደ ተቀመጠልን፣ ወደዛ እውነት፣ እግዚአብሔር ወደሚፈልገው ልጁን ልንመስልለት ወደሚገባው ወደዛ እውነት እየሮጥንለት ነው ማለት ነው። ወንጌሉን በመናገር ወንጌል በመስበክ ብቻ አይደለም፣ ህይወታችን ይሰብካል አይደል? አስተሳሰባችን ይሰብካል፣ የምንሉበት ቦታ ይሰብካል አይደል? የምናደርጋቸው ነገሮች ሁሉ ወንጌሉን ይናገራሉ። ኢየሱስ ጌታ ነው። እነሱን በማድረግ ሩጫችንን መቀጠል፣ ጽድቅን በመውደድ አመፃን በመጥላት አይደል? ጌታ ኢየሱስ ይህን የተናገረው ይህን ጽድቅን ወደድ ከአመፃን ጠላ። ስለዚህ እግዚአብሔር ከወዳጆች ከጓደኞች መካከል የደስታን ዘይት ቀባህ ይለዋል። ሪዋርድ አረገው። ለምን? ምርጫው፣ የመረጠው ምርጫ
ሽልማት እንዲሰጠው አድርጎታል። አመጻን እንቢ በማለቱ ብቻ ሪዋርድ አግኝቷል። እንቢ ጸድቅን ሲመርጥ ተሾመ፣ ቅባት ተሰጠው፣ ደስታ ተሰጠው። አመጻን እንቢ ስንል እንዳንሮጥ ጉልበታችንን ሊቀማን ለሚፈልግ ነገር ኖ ስንል እና እግዚአብሔርን ነገር መርጫለሁ ስትሉ ሰማይ ሽልማት አለው፣ ሪዋርድ አለው፣ ቅባት አለው፣ ኃይል አለው፣ የሚለቀቅ ነገር አለ። እግዚአብሔር ይመስገን። እለት እለት ቃሉን በመሞላት ቃል ስንሞላ እየሮጥን፣ ቃል ስናነብ እየሮጥን ነው፣ ስንጸልይ እየሮጥን ነው፣ ጌታን ስናመልክ እየሮጥን ነው፣ እግዚአብሔርን ቃል ስናገለግል እየሮጥን ነው፣ ከቤተሰቦቻችን ጋር በፍቅር ስንሮጥ ፍቅር ስንኖር እየሮጥን ነው። ዝቅ ስንል እየሮጥን ነው። ስንታዘዝ እየሮጥን ነው። ኢየሱስ ጌታ ነው። ከእግዚአብሔር ጋር ግንኙነት በማድረግ ፌሎሺፕ በማድረግ በፈልጋችሁት መንገድ ብቻ አምላካችሁን አገኙት። በዛ ውስጥ የምታደርጉት ነገር ሁሉ ወደ እሱ የምትቀርቡበት መንገድ በፍቅር መመላለስ፣ እሱ ራሱ መንፈሳዊ ሩጫ ነው። ዓላማችን ግባችን እሱ ነው። ያለ ፍቅር ምንም ልናደርግ አንችልም። ሰማይ አይመዘግበው። ሰማይ የሚመዘግበው በፍቅር የምናደርገውን፣ በፍቅር የምንመላለሰውን፣ በፍቅር የምንኖረውን ነገር ብቻ ነው ሰማይ የሚመዘግበው አይደለ? በሰማይ ያለውን መዝገብ አከማችሁ አለ። የሰማይ ክምችትም ያውቃል። በምድር ብቻ አታርጉ፣ አከማችሁት ግን ይዝጋል፣ ብል ይበለዋል፣ ይበላሻል፣ ሌባ ቆፍሮ ሊወስደው ይችላል። ግን አለ ሌባ ቆፍሮ በማይሰርቀው ብልም በማይበላው ስፍራ የሚቀመጥላችሁ መዝገብ አለ። ለምን እሱን አታከማችሁም? አለ እሱን ሌላ ጊዜ እንማራለን። በምን እናከማች? መዝገቡ ምንድን ነው? እንዴት ነው የሚከማቸው? ኦ ጌታ ይመስገን። ከሩጫችን የሚያደናቅፉን ነገሮች ምንድን ናቸው? እሺ፣ ሯጮች ነን፣ በሩጫ ሜዳ ላይ ነን ያለ ነው። ሩጫው እንግዲህ ሶስት አይነት መልክ አለው ብያቸዋለሁ። የመጀመሪያው የተሰጠውን አደራ ወይም ግዴታውን ማወቅ፣ ሁለተኛው መብቱን መተው፣ ሶስተኛ ለቆመለት ዓላማ ጽኑ የሆነ ብርታት፣ ታጋሽነት፣ የእምነት ሰው ጽኑዋን መሆንን ያመላክታል። ሩጫው ምንድን ነው አልኳችሁ ቅድም፣ እንደዳነ ሰው መመላለስ፣ እግዚአብሔርን ቃል በመኖር ቃሉን በመናገር በጽድቅ እለት እለት ከእግዚአብሔር ጋር ቃል ጋር ነው ሙላት፣ ከአምላክ ጋር ህብረት በማድረግ በፍቅር መመላለስ የመሳሰሉት የሩጫው አይነቶች ናቸው። ሩጫችንን የሚያደናቅፉ ነገሮች ደግሞ አሉ አይደል? አንዳንዴ አይታችሁ ከሆነ በሩጫ ሜዳ ላይ ድንገት እግር ለእግር ይነካካና ይደነቃቀፉና ይወድቃሉ። በቃ ዲስኳሊፋይ ይሆናሉ አይደል? የሚያደናቅፍ ነገር አለ። ፍጥነታቸው ላይ የሚመጣ ነገር፣ ተግዳሮቶች አሉ። እኛም ሯጮች ነን አይደል? እያወራን ያለ ነው፣ የተማማርን ያለ ነው። እኛ ለተጠራንበት ሰማያዊ አጀንዳ ምኖች ነን አልኳችሁ? ሯጮች ነን። ሯጮች ከሆነን ደግሞ የምንሮጠው በፍጥነት መሆን አለበት። ዋንጫውን እንደሚወስድ እንደሚሸለም ግብ እንዳለው ዓላማ እንዳለው ሰው ባለን ሙሉ ኃይልና ኢነርጂ የምንሮጠው ህይወት ምን እንደሆነ አይተናል። ሌላው ይህንን ደግሞ ሊያደናቅፉ የሚችሉ ነገሮች እንዳሉ አሳያችሁ ፈልጋለሁ። የመጀመሪያው መራርነት ነው። መራርነት የሯጭነት የፍጥነት ጠላት ነው። በሙሉ ኃይላችሁ እንዳትሮጡ፣ እንደሚገባው እንዳትሮጡ፣ ከግባችሁ እንዳትረሱ ከመንገድ ላይ አደናቅፎ የሚጥል ትልቅ ወጥመድ ነው መራርነት። በብዙ ነገር ሰዎች ሊመረሩ ይችላሉ፣ ግን መንስኤዎቻቸውና ምክንያቶቹን ከተረዳን ምናልባት በዛ ነገር ውስጥ እንኳን ለጥቂት ጊዜ ብንገኝ ቶሎ ለመውጣት አቅም ይኖረናል ካወቅ ነው። ስለዚህ መራርነት ወደ ህይወታችን ሲመጣ ጸልያን ከህይወታችን በይቅርታ ማስወገድ ነው ያለብን። ሁለት ያው ጥላቻ ነው። እነዚህ ቂም፣ ይቅር አለማለት፣ ታማኝ አለመሆን፣ ውሸት፣ ስግብግብነት፣ ቁጣ፣ ስድብ፣ እነዚህ ነገሮች በሙሉ የሯጭነታችሁን ፍጥነት የሚያደናቅፉ መንገዳችሁ ላይ የሚሰለፉ የሚጥሏችሁ እንደሚገባ እንዳትሄዱ ወደ ክብራችሁ ወደ ድላችሁ እግዚአብሔርን ወደ ማየት ወደዛ ሌቭል እንዳትጠጉ መንገዳችሁን የሚያበላሹ መሰናክሎች እንደሆኑ እወቁ። ስለዚህ ከዚህ ነገር ራሳችንን ማጽዳት አለብን። ከዚህ ነገር ራሳችንን መመለስ አለብን። ይቅር አለማለት በተለይ እንደ ቀላል ልናየው አይገባም። ፍጥነትን ይቀንሳል። በቃ ካልፈጠንክ ደግሞ እንዴት ነው ዋንጫውን የምታገኘው? ካልፈጠንክ ደግሞ ከሌሎች እኩል ባለ ኃይል መሄድ ካልቻልክ እንዴት ለድል ትደርሳለህ? ይቅር አለማለት በውስጥ ካለው
ሌሎቹ ቀድመው ይሄዳሉ። ይቅር በማለት ህይወታቸውን ቢውልድ አፕ ያደረጉ ብዙ ምህረት ያላቸው ብዙ ይቅር የሚሉ ብዙ ታጋሽ የሆኑ ወንድሞች እህቶች አልፈው ይሄዳሉ። ይቅር አለማለትን ከህይወት በንስሐ አስወግድ። መራርነት ካላችሁ በቤተሰብ፣ በትዳር፣ በጓደኛ፣ በስራ አካባቢ፣ በኑሮ ተለያየ ነገር ጠላትም እየጨመረ ምሬት ውስጥ ካላችሁ ውጡ በጌታ በኢየሱስ። የምትወጡት ደግሞ ይሄንን ነገር ከውስጣችሁ እየተናገራችሁ በጌታ ፊት በቃ ከዚህ በኋላ በቃ ልቤን እንዲህ አድርግ፣ ምህረት አድርግልኝ፣ አልመረርም፣ አልጣላም፣ ከሰው ጋር እንዲህ አልሆንም፣ ያስመረረኝ ሁኔታ ይሄ ይሄ ከሆነ ምህረት አድርጌያለሁ፣ ይቅር ጌታ ሆይ ይቅር ብያለሁ እያላችሁ በእግዚአብሔር ፊት ነገሩን ለመተው በምታደርጉት እንቅስቃሴ እግዚአብሔር እድል ይሰጣችኋል ብዬ ተስፋ አደርጋለሁ። ለሩጫችን እንግዲህ ፍጥነት ግብአት የሚሆኑ ደግሞ ነገሮች አሉ። የዚህ የሩጫችን የሚያደናቅፉ ነገሮች እንዳለ ሆኖ ለሩጫችን ደግሞ ለፍጥነታችን የሚጠቅሙ ብዙ ግብአቶች አሉ። እነሱን ደግሞ ጥቂት እናያለን። የእነሱ ተቃራኒ ማለት ነው። የመጀመሪያው ይቅርታ ማድረግ። ይቅር የሚሉ ሰዎች ሁልጊዜ ፍጥነት ላይ ናቸው፣ ሁሌም ሩጫ ላይ ናቸው። በቃ እነሱ ከግባቸው ይደርሳል። በተለይ የይቅርታ ሰዎች ተበድለው ይቅር የሚሉ ጀግኖች አሉ። እግዚአብሔር የረዳቸው ማለት ነው። በልዩ ጸጋ እግዚአብሔር የተገናኛቸው ተበድለው ሄደው ይቅርታ የሚሉ በድለው ይቅርታ ለማለት አቅም ያላቸው በቃ እሺ በድያለሁ፣ አሳዝኛለሁ፣ በቃ ይቅር እላለሁ ብለው ሄደው ይቅር የሚሉ የሚፈቱ እነዚህ ሰዎች ሩጫ ላይ ናቸው። ያውም በታላቅ ፍጥነት፣ ልዩ ፍጥነት ላይ ናቸው ያሉ ከግባቸው የሚያደርሳቸው ከሽልማታቸው ጋር የሚያገናኛቸው ኃይል የይቅርታ ሰው በመሆናቸው። ሌላው በትህትና መመላለስ። ኢየሱስ ጌታ ነው። ትህትና ወንድሜ ከኔ ይሻላል ብሎ መቁጠር አይደል? ትልቁ ተግዳሮታችን ይሄ ነው። ሁሌ እኛ እንሻለን ብለን ነው የምናስበው። በቃ እኛ ጋር እስኩድ ሌላው ይበልህ ሌላው ይበለን። እኛ ግን ወንድሞቻችን ከኛ እንደሚልቁ እህቶቻችን ከኛ እንደሚልቁ እናስባለን። ይህ ሀሳብ በራሱ ፍጥነታችሁን ይጨምራል። በእግዚአብሔር መንግስት ውስጥ የተቀመጠላችሁን ያን የክብር ግብ ለመድረስ የሚያቀጣጥል ፍጥነት ነው። ምን ማለት? በትህትና መመላለስ፣ ዝቅ ማለት፣ ቅድሚያ ለወንድሞቻችሁ መስጠት። ሁሌ የወንድሞቻችሁ መልካም ነገርም ይታያችሁ። አይናችሁ በዚህ ፈውስ የተቀናጀ ልቦናችሁ በዚህ መልካም ነገር የተባረኩ ሰዎች፣ በትህትና የሚመላለሱ ሰዎች ፍጥነት ላይ ናቸው፣ ሩጫ ላይ ናቸው። እነዚህ ሯጮች ናቸው። መልካቸው ያስታውቃል። በጣም ትሁቶች ናቸው። ይቅር ባይ ናቸው። የፍቅር ሰዎች ናቸው። መልካቸው ያስታውቅ። መልካቸው ይሄን ሯጭ መሆናቸው ከርቀት ይታወቃል። ለምን? ይቅር ባይ ናቸው። የፍቅር ሰው ናቸው። ትሁታን ናቸው። በቃ እነሱ ልብሳቸው፣ ጌጣቸው፣ በቃ ትጥቃቸው ያስታውቅ። እያችሁ ጳውሎስ አመጣና ከዚህ እውነት ጋር አገናኘ። ሌላው ታማኝነት። ታማኝነት የድል መሰላል ነው ላሉ፣ ታማኝነት የክብር በር ነው ላሉ፣ ቀላል ሊመስል ይችላል። በጥቂቷ ታማኝ ስንሆን እግዚአብሔር እንኳን በትልቁ ይሾመናል አይደል? እንደዚሁ በጥቂት ነገር ለሰዓታችሁ፣ ለእግዚአብሔር ቃል ይህን ስነግራችሁ እኔ ፍጹሙኝ አይደለም። ሁን እግዚአብሔር አስተምሮኝ ምናልባት ከወደኩበት የተነሳሁበትን እውነት ነው ማስተምራችሁ። ስለዚህ ህይወት እንዳለው አምናለሁ። እንደሚለውጠን እንደሚያድሰን እንደሚሰራን ስለማምን ነው። ታማኝነት ቬሪ ኢምፖርታንት። የአንድ ሯጭ መልኩ ቁመናው ታማኝነት በሁሉ ነገር፣ አገልጋይ ብትሆኑ፣ ለተሰጣችሁ አገልግሎት የቤት እመቤት ብትሆኑ፣ ልጆችን የምታሳድጉ እናቶች፣ በስራ ዙሪያ በስራ አካባቢያችሁ ለአለቆቻችሁ፣ ለጓደኞቻችሁ፣ በሁሉ ነገር ታማኝ ስትሆኑ እየሮጣችሁ ነው። ሯጮች ናችሁ። ይህ መልካችሁ ነው። ይህ ቁመናችሁ ነው። እግዚአብሔር የተመሰገነ ይሁን። ሌላው ቸር መሆን፣ ምንም ጥያቄ የለው። ቸር መሆን፣ ለጋስ መሆን፣ ደግ መሆን፣ ራስን መግዛት፣ ከአመፃ፣ ከስጋ፣ ከጠላት ፈተና፣ ከትኛውም ነገር፣ ከምናየው ነገር ራስን መግዛት አንደኛው የሩጫችን ፍጥነት የሚጨምርበት ትልቁ ግብአታችን እንደሆነ እንድታውቁ ፈልጋለሁ። ሌላው በየዋህነት መንፈስ ሌላውን ማገዝ ነው። በጣም የምንወድቅበት ተፈትነን የወደቅንበት አለ። በተለይ እንደ ቤተ ክርስቲያን እንደ ወንድማማቾች እንደ እህትማማቾች ብሶብናል አይደል? አዎ። ምን ማለት ነው? ቆመናል ማለት ነው።
أروج أرواج سيكون ما يمر بيت أرواج سيروت نو بيتو قدم نجري أتو هلو يميتنا كفو نجرو تشن ألفو مثلا كلو تشن ألفو كذا فتنا تونج أمرو جبو جار مدرس يسوس كيت أنا بيو وحنت من بس يلاو مجز أوه ماي جاد اندقنا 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 دن السبكة ودن المارو وست أتشن اندي كمت اندي قبا يمياس فلقونا تو جيهينو ወንድም ከወንድሙ ጋር እንዴት ይተጋገዛል? እኛ የወንድሞቻችን ጠባቂዎች ነን። ቃሉ የሚለው ይሄ ነው። ግን እንደ አቤልና እንደ ቃየል አይነት መንፈስ ይዘን እንዴት ነው ቤተክርስቲያን መሆን የምንችለው? እንዴት ነው ንጹሃን ቅዱሳን የምንሆነው? ወገኖቼ እንዴት ነው ሯጭስ የምንሆነው? እንዴት ነው ፍጥነታችንስ የሚጨምረው? ወንድምህን አሳልፋት ስጥ ለምንም ነገር ምንም ነገር ወድቆ ሊገኝ ይችላል። በቃ ወደቀበት ያ አቅቶት ነው ይወደቀው አቅቶት ለወደቀው ነገር እኛ አሳልፈን ወንድሞቻችንን ለንሸጥ አሳልፈን ወንድሞቻችንን ለናጠፋ ለንገድል አልተጠራንም ስለዚህ ሩጫችንን ወይም የሩጫችንን ፍጥነት ግብአት የሚሆኑ ደግሞ ቀደም እንዳሳየዋችሁ ካሉት 6 ነጥቦች መካከል የመጨረሻ ያው በየዋህነት መንፈስ ሌላውን ማገዝ ሰፖርት ማድረግ ከወደቀ ማንሳት ከቸገረው ማገዝ በነገር ሁሉ መርዳት እንችላለን ዋናው ሐሳባችን ነው የሚታየው ዋናው ሞቲቫችን ነው የሚታየው አቅማችን አይደለም ልባችን ነው እግዚአብሔር በፊቱ ሚዛን ላይ የሚቀመጠው ለዛ ነው እግዚአብሔር ሪዋርድ የሚያደርገን ጌታ ይመስገን ይሁን መስጊያ ሳደርግ ሰዓቴም እየደረሰ ስለሆነ እንዲህ ይላልሁኝ በዕብራውያን ምዕራፍ 12 ከአንድ እስከ 2 እንዲህ ይላል እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደደመና በዙሪያችን ካሉልን ሸክም የሆነብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ በፊታችን ያለው ምንድነው ሩጫ ነው ሩጫው ምን ይፈልጋል ትዕግስት ይፈልጋል ትዕግስት ይፈልጋል ኢየሱስ ጌታ ነው የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ዋው! ኢየሱስ እንዴት እንደሮጣ ያያችሁ አይደል? ኢየሱስ ራሱ ሮጦታል። የእምነታችን ጀማሪም ፈጻሚም አድራጊ የሆነውን ኢየሱስን እንመልከት። እሱ በሩጫው ሜዳ ላይ ነበር። እንዴት እንደሮጠ እዩ። እርሱ በፊቱ ስላለው ደስታ ግብ አለው አይደል? የሚቀናጀው የሚሸለመው ግብ አለው ሽልማት አለው ከስሞች ሁሉ በላይ ሆኖ ስም አልተሸለመም ተሰጥቷል ከብሯል አይደል በሰማይ በመድር ሊመጣውም ካለው በላይ ማንም እስካሁን ክብሩን ራሱ እኛ እናቀ እንዴት እንደከበረ ትንሽ በመንፈስ ቅዱስ ምን ረዳው ነገር አለ ማንም ሊከብርበት ባልቻለ ክብር ለዘላለም አባቱ አክብሮታል አይደል ስለዚህ እዛ ክብር ላይ ለመድረስ ግን የተጓዘበትን መንገድ እዩ በፊቱ ስላለው ደስታ ሲል ስለዛ ግን መስቀሉን ታገሶ ይላል ማይ ጋድ እና አስጨራሽ ነበር መንገዱ የመስቀሉ መንገድ በጣም ከባድ በጣም አስቸጋሪ በጣም መራር ብዙ ትግስት የሚፈልግ ብዙ እንባ ያለበት ብዙ ተስፋ መቁረጥ ያለበት ያንን ምን ብሎ አለ ታገሰ የመስቀሉን ሙርደት ንቆ ይላል ናቀ በምን ናቀ በትግስት መስቀል ላይ የነበረውን ያንን ውርደት ምን አረገው ናቀ ቃሉን ሲሰቅሉት እንደምንም እንዲቆጠር ያደረገው በፊቱ ያለውን ደስታ አይቷልና ግቡን አውቋልና ስለምን እንደሚደክም ስለምን እንደሚታገስ ስለምን እንደሚሮጥ ጠንቅቆ ስለሚያቅ ታግሶ ንቆት አሁን በእግዚአብሔር ዙፋን ቀኝ ነግሶ ለዘላለም እኛን ይጠብቀናል ሙሽራችን እናንተም አለ ጳውሎስ ይኸው በጻፊን ዘቀው እናንተም አለ አሁን ያላችሁበት ስፍራ የሩጫ battlefield ነው ያላችሁት ሯጮች ናችሁ የታልብሳችሁ የታልቆመናችሁ የታልንግግራችሁ ሯጫት መስሉም ቲ እኔን እንኳን ብትጠይቁኝ እኔ ከብዙ ነገር ራሴን አቀፋለሁ ንፋስ እንደሚጎሽም አይደለም ጎሽም አላማና ግባል ስጋዬ እንኳን እንዳያስቀረኝ ጎስመዋለሁ ነጋላቀም እንዳይለኝ ሰማይ ሪጀክት እንዳያረገኝ ሰማይ ኖ እንዳይለኝ በብዙ መታገስና በብዙ የዚህ ዓለምን ነገር በመናቅ ለምሮጥለት ለምደክምለት ነገር ዋጋ እየከፈልኩ
الدرجة فتنتين سالك أنس مسناك لوتشن إيجالف كنا يزللك ودش اللماتي ودز كبر أدرس هالو سلزي بيتا كريستيان هوي إن أنتم زي سفرانة على توتنا روحك مسلو ستروتوم كلب باتشو بأونتنا بمنفس بمونو حيلاتشو وانج أون اندم يوست اند السا بالا قلبت اند تفتنو اند تحيدو اندات قومو ديسكواليفاي اندات هونو ما يقبان اگر اندات دربو راساتشون يغزاتشو نبتاتشون يتواتشو سلزي وانجيل واغا يكفلاتشو وانجيلون يمياسنا كفن اگر بده هواتاتشو سات تادرقو زيابيرن بمفراتنا بكدسنا مزعان يتقلاتشو سدقن يوددتاتشو بكزيابير في تشلماتاتشون يتقبلاتشو لزياك ان اندت تبقو اني لمناتشو هلو يلنال يهي زيابير سو جيت هاي تمسكنا يهون زيابير يمسكن منفس كدو سلا قلقلن هي عون قال سلا استمارن ولاتشن من دنا كاند داسسن تسفا عدر قلو جيت هاي يسوس يتمسكنا يهون بزي ساعت يهين قال دمت اتشو سماتشو زياتشو ساعتاتشو سبتاتشو عبراتشون كان يغارا لقوياتشو هلو جيت هاي يسوس عبستو يباركاتشو اندي يمسا السلا ناليون يو بروغرام وشي نورونا ماكسن يوكا سمنسكا زيت انسا